ቤቱና እንደምታቆት በሰከንድ በ18 ሰከንድ የተንቀጠቀጠውን ቤት አይታችሁት ይለ ወደ ቤትህና ተሸሽገህ ጸልይ ወገኔ ዛሬ ከቤተ ክርስቲያን የምትወጡበት ጊዜ አይደለም ከዛሬ ድረስ ብዙ ጊዜ እቺ ቤተ ክርስቲያን ተገፍታለች አልወደቀችም ደስ ይበላችሁ ክብር ለበደህን ያለም ይሁን አዎ መናፍቃን አይችሏትም አህዛብ አይችሏትም ዛሬም በቤተ ክርስቲያን ላይ የሚንቀሳቀሱ አሉ ነገ ይጠፋሉ በእግዚአብሔር መደገብ ትፈልጋላችሁ እግዚአብሔር አባታችሁ እንዲሆን መመኪያችሁም እንዲሆን ትፈቅዱለታላችሁ ወገኖቼ የተደገፋችሁትን መጣል እግዚአብሔር አምላክ እንዳከበረን ቀብረን ብንገኝ ምን አለበት ለልብስ የሚጨነቁ ቤተ ክርስቲያን ገብተን ስጋው ደሙ ለመቀበል አዲስ ልብስ ያስፈልጋል ማለት መጀመሪያ እናንተ አዲስ በመስራቅ ጎጃም ሀገረ ስብከት በጎንቻ ሲሶነስ ወረዳ ውስጥ ነው ያለ ጊራ መዳን ጊራስ መዳን ያለ ማንድነት ገዳም ይባላል አይናችን ነሽ ማርያም አንቺን አይንኩብ የተዋህዶ ልጆች እንወድሻለን ሰላም ጤና ይስጥልኝ የተከበራችሁ የእማማ ሚዲያ አድማጭ ተመልካቾቻችን ሳምንታዊውን የእማማ ዳሰሳ መርሃ ግብራችንን እነሆ ጀምረናል። በዚህ ሳምንታዊ የእማማ ዳሰሳ መርሃ ግብራችን በቅድሚያ የምንመለከተው በአዲስ አበባ ሀገረ ስብከት የረቢ መካነ ህይወት ቅድስት ኪዳነ ምሕረትና አቡነ ገብረ መንፈስ ቅዱስ ቤተክርስቲያን በሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። ተከታትለን እንመለስ። የሚመካ በእግዚአብሔር ይመካ በእግዚአብሔር እንመካለን። መሳሪያ የለንም ሚሳኤል የለንም ገንዘብ የለንም ዶራል የለንም የኛ ዶራል የኛ ሚሳኤል የኛ ጌታ የድንግል ማርያም ልጅ ኢየሱስ ክርስቶስ ነው። ክብር ለመድኃኔ ዓለም ይሁን። አዎ ቤታ አስመካህም መሳሪያ አስመካህም አዎ ስልጣን አስመካህም ቤቱማ እንደምታቆት በሰከንድ በ18 ሰከንድ የተንቀጠቀጠውን ቤት አይታችሁት ይለ አዎ እነዛ ያላና አገሮች ያንን ታላቅ አውሎ ነፋስ መመለስ ይችላል። እነዛን ቤቶች ማዳን አልተቻለ እነኛን ሰዎች ማዳን አልተቻለ እድናለው እግዚአብሔር ያድነኛል ብሎ ቁጭ አለ። ያውሎ ነፋስ ሲመጣ አዳነው እኮ ክብር ለመድኃኔዓለም። ስለዚህ አቡነ ገብረ መንፈስ ቅዱስ ያያትን አገር የናፈቃትን አገር ለማየት እግዚአብሔር ሆይ ወደዚህ ቅድስት አገር ኢትዮጵያ ማን ያደርሰኛል አለው። መልአክ ተሰጠው። ክብር ለመድኃኔዓለም ይሁን። ዝቋላ ተራራ ላይ ቆሞ ሲመለከት አራቱን ማዕዘን አየና በንሳ የታጠቡ ነጫጮቹን ህዝቦች አያቸው። ዝንጉርጉር ደሞ ጥቁሩን አየው ይላል። ኃጢአት የሰሩ ንሳ ያልገቡ ለንሳ ያልበቁ ያልተዘጋጁትን አየና አለቀሰ ይላል። በዛ ተራራ ላይ ባለው ባህር ራሱን ወደ ታች ዘቅዝቆ እግሮቹን ወደ ሰማይ ሰቅሎ 40 ቀን ጸለየ። በ40 ቀን ጌታ መጣና ገብረ መንፈስ ቅዱስ ስምህን የጠራውን ዝክረን ያዘከረውን አንተን የተማጸነውን እምርልሃለውና ተነስ አለው። ናላው እስኪፈስ ድረስ ኢትዮጵያን ካልማርክልኝ አልነሳም አለ። በመቶ አመቱ ጌታ መጣ። ክብር ለመድኃኔዓለም ይሁን። የለመንክላትን ኢትዮጵያን አስራት እንድትሆን ሰጥቻለሁ አለ። እነዛን ሲፋጩበት የነበሩትን ሰይጣናት በአጠቃላይ በመንፈስ ቅዱስ ኃይል አሰራቸው ይላል። 17000 ነበሩ። እነሆ ከሰማይ እሳት አውርዶ አቃጠላቸው ይላል። ወደ ንስሐ እንመለስ ወገኔ አሁን የንስሐ ጊዜ ነው ተዘጋጅታችሁ ጠብቁኝ ነው ያለው። ሌላው በአዲስ አበባ ሀገረ ስብከት ቦሌ አራብሳ መካነ ቅዱሳን ዋሻ ቅድስት ስላሴና ቅዱስ ሩፋኤል ቤተክርስቲያን በሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። እርሱንም እንመልከት። እኔ ልከበርበት እኔ ልሾምበት እኔ ልሸለምበት አይደለም። ጌታዬ አምላኬ ኢየሱስ ክርስቶስ ሆይ እግዚአብሔር አምላክ ሆይ ያንተን ማንነት ያንተን አምላክነት እስካዩ ድረስ በዚች ምድር ላይ ዝናብ እንዳታዘንብ አለ ኤልያስ። ወደ ቤትህና ተሸሽገህ ጸልይ ወገኔ። ዛሬ ከቤተ ክርስቲያን የምትወጡበት ጊዜ አይደለም። እኛም ከቤተ ክርስቲያን ከወጣን እንደ አሳውን ሞታለን። በገዛ ደሙ የዋጃት
የእግዚአብሔርን ቤተክርስቲያን ጠብቅ ተብለሃል ወገኔ ራስህንም ጠብቅ ቤተክርስቲያንህንም ጠብቅ ጉባኤህንም ጠብቅ አዎ መናፍቃን አይችሏትም አህዛብ አይችሏትም እስከዛሬ ድረስ ብዙ ጊዜ እቺ ቤተክርስቲያን ተገፍታለች አልወደቀችም ደስ ይበላችሁ ክብር ለመድኃኔዓለም ይሁን 40 ዘመን ቤተክርስቲያን እንዳውሬ እየታደነች እየሞትን እናሸንፋለን ክብር ለመድኃኔዓለም ዛሬም በቤተክርስቲያን ላይ የሚንቀሳቀሱ አሉ ነገ ይጠፋሉ ሌላው እንዲሁ በእማማ ሚዲያ ተዘጋጅቶ በኢኦቲሲ ቲቪ ረቡ ማታ 2 ሰዓት ተኩል የሚተላለፈው የስብከተ ወንጌል እንዲሁም የቅኝት መርሃ ግብራችን ሲሆን ጥቅምት 6 2017 ዓመተ ምህረት በአዲስ አበባ ሀገረ ስብከት ቃጥላ ደብረ ጽዮን ቅድስተ ማርያም ቤተክርስቲያን በላከ ወንጌል መምህር ባህሉ የተሰጠ የስብከተ ወንጌል አገልግሎት ነው ተመልክተን እንመለስ አንዲት ራሄል የምትባል ምስኪን ሴት በሆዷ መንታ ይዛ የምትጨነቅ ሴት ነበረች ራሄል ልጅ ልትወልድ ስትዘጋጅ ስትደርስ ይገርማችኋል እንክብካቤ አልነበረም ለፈርዖናውያን መቃብር የሚሆን ፒራሚድ እንድትሰራ ጀርባዋን ይገርፏት ነበር እና ራሄል በጣም ተጨነቀች ምጧ ሲመጣ ወላጆቿ ደረሱ እንደው ሲያዋልዷት በጣም ልብ የሚሰብር ነገር ነው ከዛ በኋላ ይመጣው ምክንያቱም ራሄል የወለደቻቸው መንታ ልጆች ወንዶች ነበሩ ደስታዋ በቅጽበት ነው የተቀየረው ወገኖች አንዳንዴ እንዲህ ነው ደስታችን እንደማለዳ ጤዛ ይጠፋል አገኘነው ስንለው ህልም ይሆንብናል ደረስንብ ስንለው ይሸሸናል ብዙዎቻችን በእንዲህ አይነት በረከት ማጣት ውስጥ እየዋለንን እየተቀበዘበዝን ነው ያለነው አሁን ያልተጎዳ ሰው ያለ መቼም ለራሄል ልቡ ያላዘነበት ያልተበሳጨ የማያለቅስ ውስጡ ያልተጠበሰ ሰው አለ ወገኖቼ በዘመዶቹ በጓደኞቹ በሰራ ቦታ በአንዳንድ አጋጣሚ በመውጣት በመውረዱ ውስጥ ልቡ ያልቆሰለ ያልተሰደበ አንገቱን ያላቀረቀረ መከራ ያላስጨነቀው ሰው ዚጉ በመካከል አለ እንዴ ወገኖቼ መብራህን ታከማችሁ በግብጽ ያለውን የህዝብን መከራ አይቻለው አለው እግዚአብሔር ለሙሴ እግዚአብሔር ከኛ ጋራ ሲሆን ጨለማችን ነው የሚወገደው እግዚአብሔር ከኛ ጋራ ሲሆን ባዶነታችን ወደ ሙላት ይቀየራል እግዚአብሔር ከኛ ጋር ሲሆን ያስቸገራችሁን ቆቅልሽ ሆነባችሁ አልፈታላችሁ የዘመናት ቋጠሮ ሁሉ መልስም ያገኘው ወገኖቼ እግዚአብሔር ከኛ ጋር ሲሆን ነው እግዚአብሔር ከኛ ጋር እንዲሆን ነው መጠየቅ ያለባችሁ በእግዚአብሔር መደገብ ትፈልጋላችሁ እግዚአብሔር አባታችሁ እንዲሆን መመኪያችሁም እንዲሆን ትፈቅዱለታላችሁ ወገኖቼ የተደገፋችሁትን መጣል ይሄ አሁን የምትደገፉት ዘር ከሆነ ስልጣን ከሆነ የተደገፋችሁበት ሀብት ንብረት ከሆነ የምትደገፉበት ውበት ከሆነ ሁሉም ያልፋል ወገኖች የማይጠፋው የድንግል ማርያም ፍቅር ብቻ ነው ወገኖች የማይጠፋው የእግዚአብሔር ፍቅር ብቻ ነው በህይወታችሁ ለዘላለም ተተክሎ የሚኖረው አትደገፉ ባላችሁ ነገር መጣል ነው ዕውቀት ይሸሻል አንዳንድ ጊዜ ጥርሳችሁን የነቀላችሁበት ሙያ ጥበብ እንኳን ቢኖራችሁ ለሊቱን በሙሉ መረባችሁን ስትጥሉ አንድም ማሳት ይዙም ዕውቀት ይከዳል ይሸሻል ወገኖቼ መጽሐፍ ሲናገር እንደውም ጠቢብ በጥበቡ አይመካ ኃያልም ሰው በኃይሉ አይመካ የሚመካ ቢኖር ማን ይመካ ይላል ወገኖቼ በምንም ሁሉ አላፊ ነው ሁሉ አላፊ ጠፊ ነው ዛሬ ተኩራራንበት ደራታችን የነፋንበት ነገር ነገ አንገታችንን የሚያስቀዝመን አንገታችንን የሚሰብርብን ልባችንን የሚያስለቅስ ነው ወገኖቼ መድኃኔዓለም ከሁላችን ጋር ይሁንልን እንዲሁም ከላይ እንደገለጽኩት በኢኦቲሲ ያየር ሰዓታችን ከሚተላለፉ መርሃ ግብራት ውስጥ የቅኝት መርሃ ግብር ነው እሱንም በጥቂቱ እናስቃኛችሁ በመስራት ጎጃም ሀገረ ስብከት በጎንቻ ሲሶነስ ወረዳ ውስጥ ነው ያለ ጊራ መዳር ጊራስ መድኃኔዓለም አንድነት ገዳም ይባላል የተመሰረተ በ1140 ዓመተ ምህረት ነው ካዋሻ ውስጥ ነው የተመሰረተው ድረሱልንም ጥሪያችን ይሄ ነው ይሄን አንድ አዲስ ህንጻ ቤተክርስቲያን ቢፈጸምልንና ከዚያ ወጥተን በአዲሱ እንድንገለገል እንደልብ አለሰቃቃን አለሰቆቃ ጸሎታችንን ወደ እግዚአብሔር ብናቀርብ እንግዲህ ለመላ ዓለም ያላችሁ ህዝበ ክርስቲያን በሙሉ የተቻላችሁን በልዩ ልዩ ሁኔታ ልዩ ልዩ ችግር ቢኖርባችሁምና ልዩ ልዩ ቦታዎችን ምትረዱ ብትሆኑም እንኳን ይህም ደግሞ አንድ ችግር የተዋጠ ገዳማችሁ ቦታችሁ እንደመሆኑ መጠን ተጭንቃችን ጭንቀታችንን አስወግዱልን
እናንተም በረከት አገኛላችሁ ቃል ኪዳን ቦታ ነውና ያበቶቻችን እናቶቻችን ቃል ኪዳን በረከቱ ያድርባችኋልና ይሄን ህንጻ ቤተ ክርስቲያን ለፍጻሜ እንታበቁልን። ሌላው በአዲስ አበባ ሀገረ ስብከት ቀጫኔ ምዕራፈ ቅዱሳን ሰገነት ቅዱስ ኪዳነ ምሕረትና አቡነ ዜና ማርቆስ አንድነት ገዳም በሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል የተሰጠ የስብከተ ወንጌል አገልግሎት ነው። እርሱንም ተከታትለን እንመለስ። ሰው በእግዚአብሔር ፊት ክቡር ነው። ከፍ ያለ ደረጃ የተሰጠው ከእግዚአብሔር በታች እንደ ሰው የከበረ ማን አለ? እስቲ ንገሩ። ለዚህ እኮ ነው ባጠገቡ አው በኤደን ገነት አስቀመጠው። ሰው ክቡር ሆኖ ሳለ እንደ እንስሶች መሰለ። ወደ እነሱ ተመልሶ እነሱን መሰለ። ከዚህ አድነን እስቲ እግዚአብሔር አምላክ እንዳከበረን ከብረን ብንገኝ ምን አለበት? እንግዲህ እግዚአብሔር አምላክ አንዲት ትእዛዝ ነው ያዘዘው። ይችን እፀ በለስ እንዳትበለ ይችን የበላህለት ትሞታለህ ነበር። ይህን ማስጠንቀቂያ የተላለፉ ሰዎች ብዙዎች ወድቀዋል። እንግዲህ እግዚአብሔር ይመልሳቸው። ያ የብርሃን ልብስ የተባለው ብርሃን የተባለው አያችሁ፣ ብርሃን የተባለው ጸጋ የጸጋ ልብስ እግዚአብሔርን ሊያሳይ የሚችል ስለ ልብስ የሚጨነቁ ቤተ ክርስቲያን ገብተን ስጋው ደግሞ ለመቀበል አዲስ ልብስ ያስፈልጋል። ማለት መጀመሪያ እናንተ አዲስ ሁኑ። መጀመሪያ እናንተ ተለወጡ። የልብሱ ጉዳይ አይደለም እግዚአብሔር የፈለገው። እንኳን ስጋው ደግሞ ለመቀበል እዚች ጋር ቁጭ ብሎ ቃለ እግዚአብሔር ለመስማት አይችልም። ጨለማን ተገና አርከው በጨለማ የሚሄዱ ሽፍቶች ወንበዴዎች አሉ። ጨለማ የሚወደው ክፉ ሰው ነው። ስራቸው ክፉ ስለሆነ ብርሃንን ጠሏል። የተወደዳችሁ የእማማ ሚዲያ አድማጭ ተመልካቾቻችን፣ በእማማ ሚዲያ ሳምንታዊ የዳሰሳ መርሃ ግብራችንን የተመለከታችሁትን ይመስል ነበር። በቀጣይ ሳምንት በሌሎች መርሃ ግብራት የምንገናኝ ይሆናል። ቻናላችንን ሰብስክራይብ፣ ላይክ፣ ሼር ማድረጋችሁን አትርሱ እያለን ስለተከታተላችሁን ከልብ እናመሰግናለን።